ሆነልሽ ያያቸው ታልሆነልሽ ጣያቸው ብሎ አለ ይላል ተቤቴ። ማዳህዛን ያሰጠኝ እጓሮ ላድርብል እጓሮ አታድርም ማለኝ ሀርኩኝና መንደር ላድርብል ተመንደር መጥቶ አሰጠኝ ይያቸው ሜዳ አድርኩኝ። ሶስት ልጅ አይነ ስውር ልጅ ይዞ ያን መመገብ በእነዚህ አይነ ስውር ላይ ደግሞ ጠቅላላ ወደ ስድስት ቤተሰብ ሆኖ አንድ ቤት ላይ ነው ያሉት። የሚገርም ስድስቱ ቤተሰቦች በቃ ወደ ሰባት ዶርም ለቀኩኝ በእነሱ የተነሳ ሰው እየተበሳጨብኝ። በጣም ጠንካራ ናት ኃይል ናት እሷን ያህል ተቋቁሞ የሚኖር ሰው ይኖራል ብዬ ባላላስብም ሲጀምር ይዤ ሄጄ በሚድኑበት አካል እንዲታዩልኝ ነው ፍላጎቴ። ደግሞ የማይድኑም ተሆነ ደግሞ ያቁርጥ ታወኩኝ ደግሞ ያው ወደ ትምህርት አለውበለኝ። ከአራት ወንዶች መሀል የተወለዱ ለቤተሰቦቻቸው ብቸኛ ሴት ልጅ ናቸው። ያደጉት ሁለት እጁነሴ ወረዳ ነው። ወይዘሮ እትዬ ከቤ መንግስቱ ገና በልጅነታቸው ለትዳር የታጩት እኚህ እናት ወላጆቻቸውም በለጋ እድሜያቸው በሞት ተለይተዋቸዋል። ከልጅነት የትዳር አጋራቸው ጋር ጸንተው በመኖር ስድስት ልጆችን የወለዱ ሲሆን ሶስቱ ልጆቻቸው በተፈጥሮ አይነ ስውራን ሆነውባቸዋል። የነርሱን ብርሃን ለመመለስ በየገዳማቱና በየጸበል ቦታውም ተንከራተዋል። ከቤተሰብ የአስር አመት ልጅ እንዲሆንኩ ነው ወዲያው ነው ሄዲያሉኝ። ብርቅ እያስተሆንኩ ድረስ ያው ልጅ የሌላቸው ሆኖ ነው ወዲያው የወጣሁኝ። ከዚ ወደዚያ ወደ የትዳር መስረት አገባሁኝ። ትንሽ በሆንም ያው እናቶችም እየተንከባከቡኝ እያሳደጉኝ እዚያው አብሬ ለጥቄ ብዬ ቆየሁኝ። ስቆይ ግን ያው እንግዲህ እንደምታውቁት ያው ወለድኩኝ። ያው ደህና ልጄ አሉኝ ሁለት ልጄ ወለድኩኝ። ከዚያ የቀጠለ የወለድኩኝ በ15 አመት መጀመሪያ ወንድ ልጅ ነው የወለድኩኝ። ያው ባህሩ ይባላል። ለጥቄ ደግሞ ጥሩ ትባላለች የወለድኳት። ያው አለኝ ነገር ዛሬ እነሱ ሁለቱ ደህና ናቸው። ተዚያ በተያሉኝ ናቸው አይነ ስውሩ። እነሱን ወልጄ ስኖር እዚያው ተዲያር ተዚያው ታንዲ ነው የወለድኳቸው። ሌላ አላውቅም። ያው እሱም ሌላ ያውቅም። ታንዲ ነው የምኖር። በዚያ ስልስል ያው መርሲያ አይነ ስውር ደግሞ አንዲቱ ተወለደ። ስትወለድ መብራት ነው ያጠፋት ብለን አላወቅነውም የዚህር መሆኑን። መብራት ድሮ እንግዲህ ያው ቤት ሳር ቤት ነበረ የምንኖር፣ ቆርቆሮ የለም ነበር። በዚያን ሰዓት በባትሪ ነው የምንንቀሳቀስ። እንደዚያ ስትሆነ ያው ባትሪ ነው ያጠፋት ብለን ያው አላወቅንም። ኋላ ደግሞ ቆይታ ደግሞ ያው ደግሜ ስወልድ ደግሞ ደህና ልጅ አንዲ መሀል ላይ ወጣይ፣ ትንሽ ወጣይ ደህና ናት። ያችን ያው ባትሪ ነው ብዬ አላስታወቀውትም። ያው ደግሞ ደግሜ ያችን አሳድጌ ደግሞ ደግሜ ስወልድ ደግሞ አይነ ስውር ሆነ። አይነ ስውር ስትሆነ ድረስ በቃ እንግዲህ አስ የዚህ ያር ቁጣ ነው እንጂ የባትሪ አይደለም ብዬ እነዚያ ልጅ ሰባሰብኩና ወንቅሸት ይባላል ወንቅሸት ይዣቸው ተገዳሙ እንጀራ እየለመንኩና ኮቸሮ እየለመንኩ ቆየሁኝ። ከዚያ ስቆይ ግን ይሄ ትንሽ ልጅ ያለ ያንን ደግሞ ደገምኩት። ያንን ደግሞ ስወልድ ደግሞ መልሶ አይነ ስውር ሆነ። አይነ ስውር ሲሆን ያ በቃ እንግዲህ ፈጣሪ ቆጥሮኝ ነው። አሁንም አልወጋም መርፌ። ተው እንግዲህ ትዳሬን ትቼም ቢሆን ገዳም ነው የምኖር ብዬ ያው በገዳም ቆየሁኝና ስልስል ደግሞ በዚህ በመርጦሎ ማርያም ሄድኩኝ። ቆሎ የሚበላበት ነው ገዳሙ። መስዋዕትነት እየከፈሉ እየራበኝ ዲያቦሎ ልጅ እየገዛሁኝ ያው እንግዲህ 7 ወርና 8 ወር እዚያ ቆየሁ። ስምንት ወር እዚያ ቆይቼ ከዚያ ደግሞ እንደተመለሱ ራቡ ሲጠናብኝና ስሞት ተመልሼ እንግዲህ ያው መንግስት ይወቅልኝ እኔ ምንም አልሆንኩ እንግዲህ መሞት አለብኝ እንግዲህ እነሱንም ሳያውቃቸው እንግዲህ አልዲያንብኝም ጠበል አላዲያንብኝም ብዬ ተመልሼ ማደሪያ። እኚህ ትጉህና ብርቱ እናት ልጆቻቸውን ለማዳን የሚያደርጉት ጥረት በትዳር አጋራቸው ዘንድ ተቀባይነትን አላገኘም። ይልቁንም ልጆችሽን ለረጂ ድርጅት ስጭና አብረን እንኑር በሚል ከቤት አስወጣቸው። በደረቅ ሌሊት ከቤታቸው የተባረሩት እኚህ እናት ልጆቻቸውን ሜዳ ላይ ይዘው አደሩ። በቃ ልጆ የአልዲያኑም ተንግዲህ የገዛሽውን መሬት ምንም አይደለ፣ የኔም መሬት ምንም አይደለ፣ ላንቺ አልፈልግሽም ጣያቸው እንግዲህ ተመጥበት ጣይ ተሆነልሽ ያያቸው ታልሆነልሽ ጣያቸው ብሎ አለ ይላል ተቤቴ። ያንን ሲለኝ በቃ አልጥላቸውም ፈጣሪ ያውቅልኛል እግዚአብሔር ያውቅልኛል ብዬ እኔ አንተ ብተዋቸው ተወደቁበት አብሬ እወርቃለሁ ብዬ እነዚያ ልጅ ሰብስቤ ማዳህዛን ያስወጣኝ እጓሮ ላድርብል እጓሮ አታድርም አለኝ። ሀርኩኝና መንደር ላድርብል ተመንደር መጥቶ አስወጣኝ ይዣቸው መሄድ አደርኩኝ። አይጠፋ ዘር ይባላል አይጠፋ ዘር ለምኝ አሳፍሬ ሞጣ ይዣቸው ገባሁ። ሞጣ ይዣቸው ስገባ በዚህ በመውጫችን ባይሆን አወርደ ብዬ ውስጡን አላውቀውም ሞጣን ያው እንግዲህ ያው
መናሪያ ላይ ነው ጠበልም በህድ መናሪያ ላይ ነው የሚወርደኝ። ተመናሪያም ተሳፍሬ ነው የምዘዋወር እንጂ ከተማው ውስጥነቱን አላውቀውም። እዲያር ላይ አወርደኝ እዲያር ላይ አሁን ቤት ጠፍቅፌ እንዲያድር እዲያር ላይ አወርደኝ ብዬ እዲያር ላይ ሲያወርደኝ እኛ ልጅ እየገተልኩኝ ሙስሊም ቤት ጠፍቅፌ ሙስሊም ቤት ንሯን እዚ ወደዚያ ይ ሙስሊም ከፈተችብኝ። ያቺ እያለቀሰኝ አስገበችኝ። ስታስገበኝ ያችን እንጀራና ሽሮ አምታ ሰጠችኝ። ዶርም ንሯታን እዚህ ተቀመጫለች። እዚያ እኛ ልጅ እየሰፍሬ ስል ኋላ ሰው ሲሰማ መጣ። ሲመጣ እዚ ወዲያ ያንን ቤተክርስቲያንም ወሰዱ። ገብርኤል ይባላል ገብርኤል። ቆየሁኝ እየለመንኩኝ መለመን አላውቅበትም። ያው በገዳም እንደቆየሁኝ እየለመንኩ ቆየሁኝና ያው እህል እያጓጡኝ ትንሽ የሚበላም እያጓጡ ሲሰጡኝ እንድ ይዤ ስል በየዝክርቱ ይዤ ስለፋ ስለፋ አሁን ግን አባተኝ ራቡ አባተኝ። ከየዶርሙም ተዘዋ ደዚያ እንደው ልጆይም ብስትችት ሲርባቸው በቃ በንክሻም ሲቦጭቁኝ እግሬም ሲዴማ እጀም ሲዴማ ሰውነቴም ሲዴማ ሲቆስም በቃ ወደ ሰባት ዶርም ለቀኩኝ። በእነሱ የተነሳ ሰው እየተበሳጨብኝ አሁን መስከረሙ ላይ ነው ተነስቼ ቤተ ክርስቲያን ማርያም ትባላለች በቃ ማርያም የምትባለው ቤተ ክርስቲያን ወዲያታለሁ ሂጄ እዚያ ነው የምቀመጥ ብዬ ተነስቼ ይዣቸው ቤተ ክርስቲያን ውስጥ ቤተ ክርስቲያን ደጃፍ እጄ ስቀመጥ ሰው እዚያ ሲሳለም ምንድን ሰው ነው ሲለኝ እኔ እንደዚህ እንደዚህ ነኝ በዚህ በገብርኤል ነው ቆየሁ እንደዚህ እንደዚህ ሁኜ ነው ስላቸው ከቤተ ክርስቲያኑ አለ የተሰራ ቤት ነይ እዚህ ተቀመጭ ለሎቱ ነይ እዚህ ተቀመጭ ምን ችግር አለው ነይ ብለው አንስተው እዚያ ከተቱኝ። በቃ እዚያ እነዚያ ልጅ እዚያ ይዤ ጊሻ አለ ሲገቡብኝ ይኸው ጭቃቸውን አባብሸ ሰው አጣ አቧራቸውን አባብሸ ሰው አጣ ባላስ ሲሆን በየቤተክርስቲያኑ እንጀራ ልመና ያችን ለምኝ እያመጣው ስሰጥ በሳህኔ እንጀራ ምጥተው ሲሰጡኝ ያችን እያቸው ስቀም ራቡ ሲጠናብኝ ደግሞ ትንሽን የምስቀም ስተዚው ያልቅባቸውን ብዬ መከራ ሳይዛይ እንግዲህ እንዲሁኝ ነው የምኖረው። እንግዲህ ወይዘሮ እትዬ ከቤ መንግስቱ ከሀብትና ከንብረት ይልቅ ልጆቻቸውን በመምረጥ ለዘመናት የለፉለትን ትዳር በመተው ልመናን መርጠዋል። ተወሰኑ እንግዲህ ያው እየጠበሉ ስለምንሄድ ብዙ እየሞቱ እናንተ የትም እየቀሩ የተረፉት ያው ትንሽ ፍየሉም ነበሩ። ያው ዛሬ ባላስታውሳቸው ትንሽም ከውቶ አንድ ሁለት ሶስት ከውቶ የነበሩ ያው አህዮችም ነበሩ። እህልም ነበረን ያው በክራይም እንደዚያ የምናሰበሰበው ልጅ ስተለደን ያው ወደ ጠበሉ ጠለለው የምንሄድው ያው እንደዚያ እያደረግን ነበር። ያው ሁላ ያው አልወጣም እዚያው ነው የቀረች። 10 ዓመቷ ናት ትንሿ መሀል ወጠችው። 10 ዓመቷ ነው ያች ትልቂቱ 18 ዓመቷ ነው። ያው እንግዲህ በጭቃም ደግሞ ትንሽ የቀን በጭቃ እየሰረ አመታ ደግሞ ያቺ ሽሮ ገዝታ ምታ ትሰጣቸዋል። ያችን እሰራላቸዋለሁ። እነዚህ አብረውኝ ናቸው። ወንዱ አብረውኝ የለ 5 ልጅ ነው ያስ 2 ጤነኛ 3 መንተኛ 5 ልጅ እንግዲህ በልመናና እንግዲህ አንዳንድ ጊዜ ሰው በበጎ ፈቃደኝነት በሚሰጡ ነው ማለት ነው እያስተዳደሩ የሚገኙት። እናዋን እንግዲህ ይኸው በሳህን እንጀራ ደግሞ ያመጡልኛል። ያችን ደግሞ ለአይነ መምተኛ ብቻ እየሰጠን ጤነኛ ወይም በቃ ለእነሱ ይሁን እንጂ እያሉ ያው አንዳንድ ጉራሽ ቀምሰው የሚያድርበት አለ። ደግሞ ዘቄትም ደግሞ አጥምት እናፈላለን። በቃ እንደዚህ እየሆንኩ ነው ያዝኳቸው። እንግዲህ ሌላ አመረጨልኝ። የትዳር አጋሩ ከዛ በፊት እንዴት ነበር? ምን አይነት ኑሮ ትኖሩ ነበር? 2 ልጆችን እንደወለዳችሁ እነዚህ የታመሙት ልጆች ከመፈጠራቸው በፊት ጥሩ ግንኙነት ነበራችሁ? አዎ፣ እነዚህ ከመፈጠራቸው በፊት ያው እንግዲህ ጤነኛ ሆነን የለ በዚያን ሰዓት ያው ተከባብረን ነበር የምንኖር። ያው እንግዲህ እነዚህ ላይ በተፈጠሩበት መሀል ነው አይረቡኝምና አያገለግሉኝም። ተንግዲህ ጠበልም አላዲያ ናቸው ተምጤ በጣይ ብሎ ስላላቸው ራሱ ልጁም ብዙ ታሪክ ነግራችሁ ነበር መጥቶ የወደቀበትንና ምንድን ነው ታሪኩ ብትሉኝ ምንድን ነው ያለ ጓር ሜዲያ ላይ ይዤው ሳድር የጣቅመው ስር እንግዲህ ደህና ሆን የጣቅመው ስር ተቀበለ ይሞት እንዲያልቀር መስመር ብሎ ትንሹ ገጠመው። አይነ ስውሩ አባታቸው ምንም ድጋፍ ለማድረግ አልቻሉም። ምንም አንሞከሩም። የወደቁበትን ራሱ የናቸው ብሎ አይጠይቅም። አዋለዱንም ራሱ አዋለዱ ለማገዝ ደብቀውም እህል ለማንጣት ቢለፉ በቃ በስቲ በእያንዳንድሽ ተወስቻለሽ ቲሰማ ደውሎ በቃ እዚያም ስለሚረብሻቸው አዋለዱ መታለይ ለተወለዱ የመጀመሪያዋ በተለይ ስትወለድ አይነ ስውሯ ምን ይሉ ነበር አባትዬ? አይ የዚያ ጊዜማ ያው እንግዲህ በእንክብካቤ ነው የቆዩ። በአባታቸው ጋር እስተሆኑ ድረስ ያው በእንክብካቤ ነው በሪዟቸው የቆየ። አሁን ግን እንዳልዲያኑ እና እንዳልሆነ ሲያይ ነው በቃ እኔ ትዳሬን ነው የምመራ እንጂ እነሱን አርሼ ቆፍሬ አላበላም። ተንግዲህ አልፈልግም። እንደምትበጣ የሚያግዝ ታለሽ ያግዝሽ የሚያግዝ ታለሽ እንዲያ ፈቀደሽ ተምጥይበት ታይ ሲሰረችሽ ትጠያቸዋለሽ እንደኔ ብሏለኝ። እኔ አልጥላቸውም። እኔ ለእነሱ ቋሚ ነው የምሆን። ትዳር አልፈልግም፣ ምንም አልፈልግም። መልሼ ሲያጠኝ ደግሞ እዚያው ገዳም ገብቼ ይዛቸዋለሁ። መንግስት ታደም ደግሞ በቃ ያስተምርልኛም በመንግስት አካል እኔ እየዋጠው እያገባሁኝ ተጉጂ ያሳለኝ ብዬ ነው በዚህ ይዣቸው አሁን እንሰቃይ። ከፈጣሪ ዘንድ በአደራ መልክ የተሰጧቸውን ልጆች በረከቶቼ ናቸው አልጥላቸውም በማለት
ብዙ ጣውረድ የሚያዩት እኚህ ጠንካራናት ከቤት በመውጣታቸውም ሌሎች ልጆቻቸው የናታችንን ክፉ አናይም በሚል ከቤታቸው እንዲሰደዱ ግድ ሆኖባቸዋል። የመጀመሪያው ወንድ ነው እዚህ የለም እኔ ጋር ያው እንግዲህ እየደወለ አይዟችሁ እያለ ያልቀሳነስም የት ይደውል ወደ ስራ ቦታ ሄዶ በልጅ ወይ እንደዛ ሲጥላቸው እኛም አንፈልግህም እኔም አልፈልግህም አትፈልገኝ አንተ ምንም አልፈልግህም ብሎ ወደዛ ወደ አገሩ ጠፍቶ እኔ ወደዛ ሄደና ተመሃል ደግሞ እንደዚህ መኪና መታገድ ሁሉ ነገር ጤና ሲጠፋ ደግሞ ተመልሶ መጥቶ እኔ ያለሁበት ላይ መጥቶ ያችን ያፈራጥን ነገር 2000 ብር ተዘይት አፈራን ነገር ሰጠኝሽ በዚህ ሸምትና ስጫቸው ወጣመርሶ እዚው አገሩ ገባ ወረሴ ወደዛ ወደ በረሃው። ከዛ ከወጡ በኋላ እርሶ አሁን ምንድነው እየገጠመው ያለው ኑሮው ምን ይመስላል? ፈጠር እንደሰጠኝና እዚያየር እንደሰጠኝ ያው ዝም እየማያታል ያልሲ መሽሽ ነገር ምን ይመስለኛል። ህክምናስ አልሞከሩም? ተባር ደራም አስመጥተው አሳይተዋቸው ነበር ግን በሚመጡበት ሰዓት እናሳያቸዋለን እንዲያሉኝ ወደው ፈረሱ። አንተው አርግዘው ግን በነበሩበት ወቅት ክትትል ያረጉም ነበር? ወደ ጤና ተቋም አይሄዱም ነበር? አይ ወደ ሐኪም የሚባል ነገር እኛ በረሃ ስለሆነ በሀገራችን ላይ እንግዲህ አይላሉ ቢሉም እንብዛም ወደ ስራችን ነው እንጂ እንደው ክትትል አናረግም። ጠጋነሽ 13 ነው፣ ልብሞኝ 8 አመቷ ነው፣ ይሄኛው 4 አመቱ ነው የሞላ አሁን ዘንድሮ ነው ያለፈ 4 አመቱ። አይከብድም እንግዲህ ያው በአሁኑ ሰዓት እዚህ መስመር ላይ ስወርቅ ብቻ ከበደኝ እንጂ በየጠበሉ እንደዛ በየገዳሙ እያቸው ተጠቀመኩኝ። ያው እንግዲህ ፈጣሪ ሰጠኝ፣ ያው አይከብደኝም እንግዲህ ያው ፈጣሪ ሰጥቶኛል። እንግዲህ ከበደ ብልም ሌላ ነገር ያመጣን ብዬ ያው እንግዲህ እሱ ይወቀው ብዬ ያው ለእኔ አይከብዱኝም። ፀሐይና ብርድ እየተፈራረቀባቸው ልጆቻቸውን ለመመገብ በሞጣ ከተማ የሚንከራተቱት እኚህ እናት ልመናቸው በደግ ሰዎች ዘንድ ደርሶ ምግብ ያላገኙ ቀን ረሃብ አልችል የሚለው የልጆቻቸው አንጀት የእናታቸውን ገላ በመንከስ ረሃብን ለማስታገስ ይጥራል። ያው እንጀራ ልመናና ትንሽ ብር ስለበጠብጡኝ ያው በመስመር ነው፣ በባልም በስራ ምን አልልም፣ ያው በመስመር ነበር ይያቸው ዝንጀት ማደሪያ ወጥቼ መስመር ላይ ለክራይ መክፈያ ለሁሉ አያልኩኝ በመስመር ነው። ግን አይታጠቡም በዚያን ሰዓት እኔም ተሰጉቼ ገባለሁ። ያው ተሰጉቼ ራሴን እያመመኛ ጣህ የሚውልብኝ ጥላሜሌ ነበር። ያው ብዙ ስቃይ ስለቆየብኝ ለመንከባከብና ለማጠብ አላስደረግኳቸውም ነበር። ግን እዚህ ቄሱ ትምህርትም እየተማሩ ነው። በቄሱ ሳይሆን ጠንጥኖና ቆዩ እያልኩኝ እዚያችም እየከተትኩኝ አይዟቸው አለሁኝ። ይኸው እዚህ ቁጭ ብዬ ድምጥ ያለ እያራቀም እያልኩኝ እዚህ ቤተ ክርስቲያን ውስጥ አለ መርጌታ፣ እሱ እያስተባራቸው ነው። ትንሽ ወይም እየነቁልኝ ነው፣ እንደዚያ እያስደረግኳቸው ነው። ግን በፊቱ እንኳን ትምህርት እዚህ ቄሱ ትምህርት ልከታቸው ያው እንጀራ ፍለጋ እንጀራ መስመሩ ላይ ሳጣ ቤት ዙር የቆፍቁቴኝ ልጅ ዘክሩልኝ ብዬ ነው የማዘክራቸው ነበር። በዚያን ሰዓት ግን የበሉኝና የነከሱ ሲርባቸው ያው ጨርሶ ሰውነት የመላጣ ነው እንዲያለ። በእነርሱ የተነሳ ጎረቤትም አከራይም እየተማረረ 7 ዶርም ያክል እንደ ቀየሩ እየነገሩኝ ነበረ። አሁን እንግዲህ እንደዚያ ሲያለቅሱና የተወሰነ ያው ክራውን አንዳንድ እዚያውን ያው በመቶ አንዳንድ እዚያውን ወር በመቶ ብር ያደረጉልኛ ሳጣ አንዳንድ እዚያውን የ200 ብር ያደረጉልኛ ያው እንደዚያ ሲያለቅሱና ሲበሳጭኝ ደግሞ ሀገራቸው ደግሞ ያው እንደዚያ ትዝ ሲላቸው እናንተ ሲሉ በጣም ማልቀስ ነው። ለሪትም ቋን ማልቀስ ነው። ያው ደግሞ እንደዚያ እየሆነ ደግሞ እስቲ ተላድ ወርም ደግሞ ፈልጊና ደግሞ እስቲ ይዘሻቸው ደግሞ ተላጅ ስለሌለበት እንደው ብታ አገኝ ይሉኛል። ግን ስፈልግ ያው አላገኝም። ከዚ ወደዚያ ህጀ ቤተክርስቲያን ነው ቤተ ክርስቲያን ላይ ማርያም ትባላለ እዚህ ህጀ ስወርቅ ከዚያ ነው አንስተው እንደገና እዚህ አለን እዚህ ማርያም ቤት አለ የሚከራ እዚያ እናስገባሽ ብለው እዚህ ያስገቡ ገብተው ወስደው። ጠንካራዋና ታመው አልጋ ላይ ቢውሉ ልጆቻቸው የሚበሉት ምግብ አጡ። ይህ ቀን መቼም የማይረሱትን ጥቁር ጠባሳ በህሊናቸው አሳርፎ አልፏል። አንድ ቀን ብቻ ያው መስመር አለመውጣት አሞኝ ጦማቸውን ያደሩበት ሰዓት አላቸው። አንድ ቀን ብቻ ጦማቸውን ሳይቀምሱና አጥሚትም ሳይፈለላቸው እንደው ጅምሩን የሌለ ሆነ ብቻ አድረዋል። ትንሽ ወይማ ማልቀስ ነው፣ ትልቅ ወይም ያው ዝም ብለው እንደነሱ ማልቀስ ነው። ሌላ አማራጭ የላቸውም። እኛ ሄደን እንዲያንለምን አናውቅበት እንዴት እናርግ ይላሉ። ግን ትንሽ ሳንቲም ኪሴን ብዲያስስ ልዩቱ ገብታ ብዲያስሰው 20 ብር አገኘ በዚህ ያቦ ገስ ሰጣ መጣችዳቸው ያችን ደግሞ ቀመስ። ግን በዚያን ሰዓት እኔ
በጣም ሰውነቴ ምግብ ነበር ራሴን ጣይ ውሎብኝ በጣም አሞኝ ነበር። እንደውም ቀና ብዬ ማለያቸው ወላያ ላይ ብቻ ሲሰቀሉና ይደብሉ ብቻ ነው የምሰማቸው። በየሰፈሩ በየቤተ ክርስቲያኑ ይዘዋቸው ሲሄዱ ሶስት አይነ ስውር ይዘው ሲሄዱ የሚያይ ሰው ምን ይላል? ያው እኛ መሳዱ ተመድሰው ተቤተ ክርስቲያን ዲው ደግሞ ዘጃብ ላይ ሲዋቸው እንጀራ በሳኔ ሰርተው ያመጡላቸዋል። ያው የተገኘውን ነገር ራሬትም ቢሆን ተተገኘ በማንቆርቆር ያመጡላቸዋል። ያችን አመጣው ይሰጧቸዋል። ደግሞ ጨርቅም ጓፍሎባቸው ተሆነ ደግሞ የልጆቻቸውን ጨርቅ ደግሞ ህዲው እዚህ ደግሞ ይሄኛውን አልብሻቸው ብለው ደግሞ አምጥተው ይሰጡኛል። የጽናት ተምሳሌት የሆኑት እኚህ ጠንካራ እናት ዛሬ ላይ ከአምስት ልጆቻቸው ጋር ሞጣ ከተማ በምትገኘው ቅድስት ማርያም ቤተ ክርስቲያን ግቢ ውስጥ በሚገኝ ቤት ተጠልለው በልመናና ሴት ልጃቸው ዳቦ ቤት ተቀጥራ በምታገኘው የ600 ብር ገቢ ኑሮን እየገፉ ነው። ሰም ራሱ በአፋዲየም ነው የሚወጣ ጭቃ ምናምን ስለምሰራ እና ብዙ ሀሳብ ላይ ሆኖ ያው በሐኪም ነው ህዲያ የዲያ ነው ይሰም ባህር ዳር ሄዲያ ያው እንግዲህ ተሞት ተረፈ ይሰም የጭቃ ብዛት ያችን ብር አመጣ መጣ ለልጄ ስትል ቢጨንቃት ደግሞ እዚህ በ600 ብር ዳቦ ቤት ተቀጥራ ያችን የወር ወር ያችን እየተቀበለ ደግሞ ያችን ደግሞ ታግዘናለኝ። ያው እንግዲህ የሚያግዙኝ እዚህ ያው መርጌታ ዘረዲዮ ይባላሉ በቤተ ክርስቲያን የሚያግዙኝ እዚህ ደግሞ ያው አባታቸውን ባላውቅ ወርቁ ይባላሉ። እንግዲህ በእነሱ ውስጥ ነው ያለሁኝ እኔ ሌላ የማውቀው የለኝም። ያው ቢያግዘኝም ሰው መለየትና ማስታወስ አልችልም፣ ግን በጣም የማስታውሳቸው እነዚህን ሁለታቸውን አስታውሳለሁ። አምኜ እነሱን ነው የምንቀሳቀስ። ፍሬ የተመቸበ ትዬ ከቤ የመጀመሪያ ልጅ ነው። በደርም ሆነን በክራይ ጥጡም ሆነ የሆነ ስራ እየፈታተን ልጆችን ለማስተዳደር ባለው አቅማችን እየተጋገዝን እንኖራለን። የውንት በላን ምናን እያደረግን ልጆችን እየተንከባከብን ጭቃ ስራ እንደዚህ የቀን ስራ ሰራ ነበር። አሁን በጣም በዛ የተነሳ አመመኝና ተውኩ አቋርጬ። አኪም ቤት ብዙ ተመላላሽ መርፌ ላይ እየተጠቀምኩ እዛ ቆይቻለሁ። አሁን ዳቦ ቤት ምናምን በ600 ብር ከፈለኝ ቢያንስ ከቀን ስራ ይሻላል ብዬ እዛ ለጤናዬም ብዬ ቁጭ ብዬ እዛ እየሰራሁ ቢያንስ የዶር ማግዛለሁ ብዬ አለ ለነፍሴ ያለም ቤት ያመጣን ይኸው ቤተ ክርስቲያንም ሆነ በመንገድ እንደዚህ ልጆች ሚዛይ ወጣች የምትበላለዋን ነገር ሳንቲማኑ ምኗንም እያመጣች ልጆች እንዳይራቡብኝ እያለች ትሰጣቻለች። የሆዳቸው እንዳይጎልባት እሷም ከሷ እየራባት እነሱን ታበላቻለች። ልጆች ግን ይኸው እንደሌለው ልጆች እንትን ባይሉም ልብስ ምናምን ባይሉም ምግባቸው ደግሞ እንዳይጓደልባቸው እያለቀሱ ይህን አንጡ ይላሉ። ደግሞ ሲያለቅሱ ሲሰማቸው የጎረቤትም ሰው እንደዛ ያለውን ነገር እያገዙ እንዳያለቅሱ እያሉ ይተጋገዛሉ። እኔ አቶ ወርቁ አማረ እባላለሁ። አድራሻዬ ሞጣ 03 ቀበሌ። ልጆችን ያወቅኳቸው ልመና ቦታ ላይ እንዳሉ ነው ያገኘኋቸው፣ ላይ ማርያም አካባቢ እና መጀመሪያ አንዱን ህፃኑ ወንዱን ነው ያየሁት። ከዚያ ወንዱን አይቼ እንደገና ዞር ስል ደግሞ የእሱ ታላቅ እንደዚህ አይነ ስውር ሆነ እና እኔ ከዚያ ድንግጥ ብዬ ሄጄ ጎረቤቷ መለኩሴ ጎረቤት አለቻት እዚያው አካባቢ እንትን ያለች ልጆቹ ውጭ ላይ ሆነው ምንድን ነው ስላት፣ ወላድ ጉድኛ ነው እንደዚህ ሶስተኛይቱ ልጅ እኮ ደግሞ እንደዚህ አይነ ስውር ሁና ቤት ተቀምጣለች እና የእሷ ልጆች ናቸው እንደዚህ እንደዚህ አሉ። ከዚያ በጣም ደነገጥኩኝና እኔ እንደው ዝም እየቀጥ ብዬ እንደ ቤተ ክርስቲያን ላይ ሂጅ እዚው አካባቢ ማርያም ቤተ ክርስቲያን ያለኝ እንደው ለእነሱ ነው እኔ እባክሽ እንደው መቤቴ ሆይ ሰው ፍጠሪላቸው ብዬ ጸለይኩና መጨረሻ ላይ ገብርኤል ሞጣ ገብርኤል ቤተ ክርስቲያን አንድ አባት አሉ ሂጄ ጉዳዩን አማከርኳቸው። እንደዚህ እንደዚህ አይነት ልጆች አሉ እና እባካችሁ እንደው እንድረስላቸው ስላቸው ቀጠሮ ሰጡኝ። በቀጠሮ ስደውልላቸው ጸጣሉኝ፣ ስደውላቸው ጸጣሉኝ። እንደገና ደግሞ አሁንም ሌላ ቤተ ክርስቲያን ላይ ሄጄ ደግሞ እንደዚህ አንድ አባት ደግሞ ታንድ ቤተ ክርስቲያን ላይ እንደዚህ እንደዚህ አይነት ጉድ ተፈጥሯልና እንዲሁ እንዴት አድርገን እናግዛቸው ምናምን ልመና በየቤተ ክርስቲያኑ በዝቷል። የረባ ነገር አያገኙም። እኔ የንስሐ ልጆች አሉኝ። የንስሐ ልጆችን ይዤ አዋጥቼ ሳንቲም አግዛቸው ይሆናል እንጂ ከዚህ ውጭ ምንም አግዝ አልችልም አለ። ከዚያ አማራጭ ሳጣ አንድ አዲስ አበባ የሚኖር ኃይሌ አወቀ የሚባል በሶሻል ሚዲያ ብዙ ተከታይ ያሉት ልጆች አሉ። እንደዚህ አልፎ አልፎ ሰዎችን ድሃዎች ምኖች እንዲ ሶሻል ሚዲያ ላይ ይለቅና እንዲረዱ ያደርጋል። ያን እውቅና ያለኝ ለእሱ ደወልኩለትና እንዲህ እንዲህ አይነት የሶስት ልጆች እንዲህ አይነት ስውራን አሉ እና ምን እናርጋቸው ምናምን ነው በተንቀሳቃሽ ምስል ፎቶግራፋቸውን ላክልኝ፣ የሴትዮቱን ደግሞ የእሷን ፎቶግራፍ ያለበት አካውንት ላክልኝ ምናምን አለኝ። በዚያ ሶሻል ሚዲያ ላይ እሱ ብዙ ተከታዮች አሉት። ሶሻል ሚዲያ ላይ ይችን ሴትዮ ልጆችን አድርጎ ፎቶግራፍ እንደዚህ ሲለቃ በቃ ሶሻል ሚዲያ መነጋገሪያ ሆነች። ለእናንተም እውቅና ያገኛችሁ በዚያ በሶሻል ሚዲያ ነው ያወቃችኋት።
እኔም አባት ነኝ፣ እኔም ልጆች ያሉኝ እና በሚገርምሽ እኔ በጣም እሷን ያየ ሰው በቃ ቢያንስ ከእውነት ነው የምልሽ፣ በብር ሳይሆን ከጎንደርም ድረስ መጥተው እንደዚህ ጎብኝተው አይተው ብር ቆጥረው ሰጥተዋት የሄዱ ሰዎች አሉ። በዚህ ሶሻል ሚዲያ ከተለቀቀች በኋላ ግለሰቧ ያለችበት ሁኔታ እጅግ በጣም ሰው ሁኖ በቃ በጣም እኔ በምንም መግለጽ በማልችለው መንገድ፣ ምክንያቱም አንደኛ ቢያንስ እንኳን ተከራይታ እንዳትኖር በቃ የኛ ማህበረሰቡ እነዚህ ልጆች ይርባቸው ምን ሲላቸው ህፃኑ ይረብሻታል፣ በጣም ይረብሻል የህፃኑ ወንዱ። በዚህ ልክ አንድ ማርያም ቤተ ክርስቲያን ላይ የማርያም ቦታ ነው፣ አንድ መምህር ስሙን አላውቀውም እንጂ በጣም እግዚአብሔር ጋር እንደ እውነት በጣም ነው እግዚአብሔር ልጆችን ያሳድግለት። ይኸው 300 ብር እየከፈለ ነው አንድ ግለሰብ የያዛት። ኢትዮጵያዊ መተባበራቸውን አውቃለሁ። አሁንም እየተባበሯት ነው። አሁንም ከልመና ጋራ የሚሆን ለዳቦ የሚሆን ነገር እየሰጧት ነው። እኔም ተማሪ ነበርኩኝ እየተማርኩ ካለ እነሱን ጸበል ይዞ ኖረው ይኸው ልጆች ደግሞ አንድናሉ ተመልሶ መጡ። ከዛ ፋዘርም ያው እንደዚህ ሁንም መስራትም አንችልም ይኸው ልጆችን ለመንግስት እናስረክባቸዋለ። እሷ ደግሞ ለመንግስት ልጆችን አልሰጥም ይኸው እኔ አምሬ ሁኜ ማስተማር ቦታ ከተሰጡ አስተምራቸዋለሁ እንጂ አልሰጥም በህይወት እያለው ምናምን አለ። እሱ ደግሞ ሰተን የራሳችን ህይወት ምናምን እንስራና እንምራለ በዛ ምክንያት ሰጣሉ። ይኸው እኔም በአካባቢው በቅርብ አልነበርኩም ነበር በየጓሮ ልጆችን ይዛድራ። ከዛ እኔም ተደውሎልኝ ሄድኩና ተቀበልኩና ይዣት መጠ ወደ ማጣምስ ከተማ። ከዛ እኔም ዶርም ይዘው ነበር የዛን ጊዜ እዛ ዶርም ለጊዜው ይዣት ቆየውና ይኸው እሷም የአንድ ሳንቲም በየመንገዱ እየለመነ ለመሳፈሪያ እንኳን ይዛ አልመጣችም። ከዛ ያንን ይዛ ሞጣ ገባች። ገላ መንገድ እንደዚህ እየለመነች ትኖር የዶርም ይዘን ስም ሜል አላለም መሬትም እህልም አንድ ብህልም አልሰጣትም። ይኸው ክስ ላይ ጀመረችና በክሱ ምክንያትም ይኸው ሊሰጥያት ሊፈረድ ሲል ወደ ወደ ፈረሰ። በዚህ ምክንያት ተቋረጠባት። በዛ ምክንያት ቀረ። ይኸው በልመና እስከ ዛሬ እንዳይርባቸው እያለ ይዛን ቆይታለች። እኔም ባለኝ አቅሚ የቀን ስራም ሰራው ምንም አልኩኝ እኛ በር ያግዛታለን። ብርታትና ከበሬታ ልብስ የሆናቸው እኚህ ጠንካራ እናት ማረፊያ የሚሆናቸው ቤት ይፈልጋሉ። ለልጆቻቸው ብርሃን እንሆናቸው ዘንድም መላው ኢትዮጵያውያንን ይማጸናሉ። መስጠት ይከፍላል እና የሚቻለው ለሕክምና ወጫቸውም ሆነ ለትምህርታቸው ድጋፍ እንዲያደርግላቸው ይማጸናሉ። ወደፊቱ ያው እንግዲህ ያው ሰው የሚገድፈኝ ያው ወደ ሐኪም እንዲሄዱና እንዲታዩልኝና የሚድኑ እንደሆነ ምናልባት ያው ይዤ ሂጄ በሚድኑበት አካል እንዲታዩልኝ ነው ፍላጎቴ። ደግሞ የማይድኑም ተሆነ ደግሞ ያቁርጥ ታወቅኩኝ ደግሞ ያው ወደ ትምህርት አለሁበት ላይ ትምህርት ተፈልጎ እየዋጠው እያገባው ትንሽ መጠለያ ነገር ተፈልጎልኝ ያችን ይዤ እያስተማርኩኝ ለመኖር ነው የፈለው። እናንተ የምታስተባብሩልን እኛ ሰው ለሰው መድረስ አለበት። ፈጣሪ ሲፈጥራቸው እነዚህ ልጆች አይናማ አድርጎ መፍጠር አላቃተው። በቃ ከፈጣሪ ዘንድ የሚቀረው ነገር የለም። እነዚህን አይናቸውን የሰወራቸው ግን እኛን አይናማዎች መድረስ አለመድረሳችንን መጠየቃችንን መጎብኘታችንን እነሱን ጠይቃቸዋቸዋል ወይ ብሎ ለማለት ነው እንጂ የእውነት የፈጣሪ ስራ ነው። ሁሉንም አይናማ አድርጎ የፈጠረ አምላክ ሁሉንም አይናማ ማድረግ አቅቶት አይደለም። እኔ እውነት ሚዲያዎች፣ ድርጅቶች፣ መንግስታዊ ተቋማቶች አሉ። እነዚህ ልጆች ሕክምና እውነት ለመናገር ተስፋ አለሁ። ነገ እኔም እዚያቸው እመጣለሁ። አንቺም በሚዲያ ታስተላልፊያቸዋለሽ። ሕክምናም ይታያሉ። ለሕክምናቸው እውነት ለመናገር በጣም እኔ በፈጣሪ ስም የምጠይቀው እንድረስላቸው። ብዙ ሰው አለ እና ነገ እነዚህ ልጆች ቢታከሙ ቢድኑ በፈጣሪ ዘንድ ነው በቃ የምናገኘው። እኔ ይችን ሴትዮ አላውቃትም። ፈጣሪ እንደው ለበጎ ነው በቃ በዚህ በሶሻል ሚዲያ ለቅጫት ይህን ነገር እንዲያደርግ ሰው ፈጥሮላታል። ሰው አውቋታል። አሁን ነገ እነዚህ ልጆች መማር ይፈልጋሉ። ቢያንስ እንኳ እኔ እውነት ለመናገር የእነሱን ድምፅ ቀርጬ ብነግርሽ ቄስ ትምህርት ቤት ያመር ጌታ እያስተማራቸው ናቸው። የሰኞ ውዳሴ፣ የማክሰኞ ውዳሴ እንትን ሲሉ የሆነ ግጥም የሚገጥመው በዚህ በህፃኑ አንደበት ተይው፣ አእምሮ ክፍት ነው አልኩሽ። ስለዚህ ተባብረን ነፈክማቸው። ከህክምና በኋላ ውጤቱ ከታወቀ አይናቸው የማይሰራ ከሆነ ትምህርት ቤት አለ። ስንቶች ናቸው አይነ ስውራን ሰዎች እኮ አይነ ስውራን በመሆናቸው እኮ አእምሯቸው ከማንም በላይ ሆኖ ፍርድ ቤት ዳኛ የሆኑ አሉ። ከፍተኛ ስራ ላይ የተቀመጡ የአይነ ስውራን ምሁራን አሉ። እና እነዚህን ልጆች እናስተምራቸው። ለትምህርት ድርጅቶችን ተባብራችሁ፣ መንግስታዊ ሃይማኖታዊ ተቋማትን አስተባብራችሁ፣ እናንተ ሚዲያ ላይ ያላችሁ ሰዎች፣ ባለሀብቶች አስተባብራችሁ ቢያንስ እዚህ ላይ ትምህርት አግኝተው ለነገ ከልመና እንዲድኑ ነው። ወይዘሮ ከቤ
ለአመታት አይነ ስውራን ልጆቻቸውን ይዘው ተንከራተዋል። በዚህም ዛሬ ላይ በጭንቀት ብዛት ነገሮችን ማስተዋወስ ተስኗቸዋል። ራሴን የሚያዞረኛል። ያው ራቡ ጋር ተካክሎም ቢሆንም ደርሶና ደርሶ ያው በቃ ልጆዬ ላይ ያለ ሲንጫጩና ላይ ያለ ሲያለቅሱ የለሁም ስውር ላለሁኝ ትቻቸው ደግሞ እንደ መውጣት ብዬ ትንሽ ቆይቼ በምንም በምንም አታልዬ ዝም ሲሉልኝ የተወሰነ ነፍሴን አውቀዋለሁ። እንደዚያ የማስደረግ ነው እንጂ ላምም አይደለም። የእናትዬቱ ጤና ያው በእነሱ መራብ በእነሱ መታመም ነው የታወቀ የመጀመሪያው። እነሷም ሕክምና ያስፈልጋታል። እውነት ለመናገር ልጆች በመታወራቸው ብቻ ነው እሷም ታማለች ጤነኛ አይደለችም። ለምን እነዚህ ሶስት አይነት ስውር ልጆችን ይዞ መኖር በራሱ በሽተኛ ያደርጋል። እናሷም ራሷ ምርመራ እንደሚያስፈልጋት እኔ አሁን ከሷ በቃ ቢያንስ ጤነኛ ሰው መቼም በይታ በሽተኛና ጤነኛውን መለየት ትችያለሽ እና እሷም ራሷ ምርመራ ያስፈልጋታል። እንዲሁ በዚህ ላይ እናንተም ይሄንን በዚህ አጋጣሚ እገዛ የሚያደርጉ ሰዎች ጋር አገናኟት። ሁለቶች ህፃን የአራት አመቱ ህፃን የመጨረሻውና የስምንት አመቷ በሚገርምሽ አእምሯቸው ክፍት እንደሆነ ልነግርሽ አልችልም። እና እኔ አሁን እነዚህ ልጆች ለትምህርትና የትምህርት እድል ቢያገኙ ነገ እንደ ማንኛውም አይናማ ሰው እድል አግኝተው ብዙ ቦታ ላይ ሰርተው ራሳቸው ከልመና ወጥተው እንደሚኖሩ ነው የምገምት። ከምንም በላይ ከሁሉም ሴት በላይ በጣም ጠንካራና ታይናት ችሎት እንዳላት ነው የማውቀው። የእሷን ያህል ተቋቁሞ የሚኖር ሰው ይኖራል ብዬ ባላስብም እናቴ ከምንም በላይ እንጃ ለእሷ እንዴት እንደምገልጽልሽ እንጃ አላውቅም። ከምንም በላይ ጥሱ ጥስ አርዬ እገልጻለሁ። እንደምወዳት እሷን በጣም ትወደኛለች። ይኸው ለእኛ ብላ ስለምትሰቃይም ይኸው ለልጆችን ብላ የሚገርምሽ ልጆች ማለት ነው እሱ እነሱን ካስወጣ በኋላ እኔ ያለኝ እዛ ከዛ እኔ ሲለኝ አይ አንተ ለእነሱ ለመምተኛ ልጆች ያልሆንክ ለእኔ እንደማትሆን አውቃለሁ አልፈልግም ብዬ እኔም ከእሷ ጋር መኖር ጀመር። አንደኛ መጠለያ ቤት እንድታገኝ እፈልጋለሁ። ከዛም በኋላ ደግሞ ባላችን አቅማችን የእነሱም የዛን ያህል አቅም ባይኖርም መንግስት ባይገድፍም ይኸው ጤና እስካለን ድረስ በጉልበታችን እንሰራለን ብዬ አስባለሁ። እዛው በቅርቡ ትምህርት ተከፍቶላቸው ለልጆች ይኸው እነሱን እያስተማርን እኛም ላለው አቅማችን እነሱን እየተንከባከብ እነሱ ለማስተማር ዝግጁ እንደሆን እናውቃለሁ። እኔ ከእሷ ጥንካሬ የተማርኩትኝ እውነት ለመናገር ሰው ከትምህርት ቤት አይደለም ከሰው ነው፣ ሰው ከሰው ይማራል። በሚገርምሽ ሰውየው በፍርድ ቤት ውሳኔ ሊሰጣት ሊወሰንላት ሲል ነው አምና ወቅታዊ ችግሩ እንደዚህ ያደረጋል። እና ሰውየው ያስወጣቸው ሶስቶች አይን የሌላቸውን ልጆች በመንግስት ጣይና ነይ ባልና ሚስት እንሁን ነው። እሷ ደግሞ አልጥልም ነው። እኔ በምን መንገድ እንደምገልጻት እንጃለቷን። ምክንያቱም እንግዲህ እንኳን በዚህ ዘመን አንድ በሽተኛ ልጅ ይዘንና ብዙ ቤተሰብ ይዘን እንኳን ለመምራት የሚከብደንን እና የሚገርምሽ እሷ ስትጠይቀኝ ማለት ነው እሷ ሁለት ቀንም ሶስት ቀንም ጾም እያደረች እያለ ለልጆቿ በቃ አጥሚት ነገር አምጥታ ግለሰቦች ሲያመጡላት እነሱ በልተው ሲተርፉ ደግሞ እሷ ሳትበላ እሷ ነገ ደግሞ ተየት አገኛለሁ ብላ የተረፋቸውን ደግሞ ለነገ እያስቀመጠች እሱን ይህን ስትነግረኝ ነበር። እና ያለችበት የእሷ የጽናቷ መለኪያ የእውነት እኔ እንጃ ፈጣሪ በምን መንገድ እንደምገልጽላት እንጃ። እንግዲህ ማንም ሰው ሲታመሙ እሱ ቤት ይዞ ሀብት ይዞ ንብረት ይዞ እንትን ሲል አንዳንድ ሴቶች እኮ እባል ላይ ነበር ጥለው የሚሄዱ። እሷ ግን ጠቅላላ አምስት ልጆችን ይዛ በእንደዚህ አይነት ትዳር በልመና ትዳር ነው እየኖረች ያለኝ። ወይዘሮ እትዬ ከቤ መንግስቱ ማገዝ የምትፈልጉ በ0960810503 በ0960810503 ወይም በ0977753 በ0977 73 83 መደወል ትችላላችሁ።